አባታችን አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን ድርጅት ስርጭት የበላይ ኃላፊ ሊቀ ጳጳስ የሰሜንና የምስራቅ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የአህጉረ ስብከታችን ሊቀ ጳጳስ ሆነው ከተመደቡ በኋላ በሀገረ ስብከቱ ውስጥ ባሉ ሀገሮች ማለትም በኬንያ ለሁለት ጊዜ በኡጋንዳ ለሁለት ጊዜ በታንዛኒያ ለአንድ ጊዜ እንዲሁም በሩዋንዳ ለአንድ ጊዜ ሐዋርያዊ ጉዞ ያደረጉ ሲሆን በሁሉም ሀገሮች በካህናትና በዲያቆናት እንዲሁም በምዕመናን በኢትዮጵያ ኤምባሲ አምባሳደሮችና ዲፕሎማቶች እንዲሁም የመንግስት ባለስልጣናት ከአየር ማረፊያ እስከ ቤተ ክርስቲያን ልዩ አቀባበል ተደርጎላቸዋል። ብፁዕነታቸው የመጀመሪያውን ሐዋርያዊ ጉዟቸውን ከቆሞስ አባ አብርሃም ገረመው ጋር በኬንያ ያደረጉ ሲሆን የናይሮቢ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ተሰርቶ የተመረቀበትን ቅዳሴ ቤት ክብረ በዓል አክብረው በዕለቱ ለተሰበሰቡ ምዕመናንም ወንጌል በሰፊው አስተምረው ቀድሰው አቁርበው ታላቅ ሐዋርያዊ ተልእኮ ፈጽመዋል። በቆይታቸውም በደብሩ ለረጅም ዓመታት የቅዳሴ መምህር በመሆን ሲያገለግሉ ለቆዩ አባት የቁምስና ማዕረግ የአብነት ትምህርት ሲከታተሉ ለቆዩ ለ16 ደቀ መዛሙርት የዲቁና ማዕረግ ለ3 ዲያቆናትም የቅስና ማዕረግ ሰጥተዋል። በብፁዕነታቸው መልካም ፈቃድ ከሀገር ቤት በተጋበዙ መምህራን መሠረታዊ የሃይማኖት ትምህርት በአማርኛና በእንግሊዝኛ ቋንቋ ሲማሩ የቆዩ ወጣቶችን መርቀው ሰርተፍኬት ሰጥተዋቸዋል። ቀደም ሲልም የሥላሴ ልጅነት አግኝተው የነበሩ ከ40 በላይ የሆኑ ኬንያውያንን በመንበረ ጵጵስናቸው በመጥራት የበለጠ እንዲጠናከሩ አባታዊ ምክርና ትምህርት ሰጥተዋቸዋል። ብፁዕ አባታችን ከኬንያ በመቀጠል ሐዋርያዊ ጉዟቸውን ያደረጉት ወደ ታንዛኒያ ዳሬ ሰላም ሲሆን በዚያም የሚገኙ ምዕመናንን በተከታታይ ለ3 ቀናት የወንጌል ትምህርትና አባታዊ ቡራኬ ሰጥተው እንዲበረታቱ አድርገዋል። በኡጋንዳ ካምፓላ በነበራቸው አጠቃላይ ሐዋርያዊ ጉዞም ከ8 ወራት በላይ በከፍተኛ ወጪ እድሳት ሲደረግለት የቆየውን የመካነ ሰላም መድኃኔዓለም ቤተክርስቲያንን ባርከው አገልግሎት እንዲሰጥ አድርገዋል። በዕለቱም ለረጅም ጊዜ በመካነ ሰላም መድኃኔዓለምና በደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ትምህርታቸውን ሲከታተሉ ለቆዩ 21 ደቀ መዛሙርት የዲቁና ማዕረግ የሰጡ ሲሆን ከእነዚህም አንዱ በኡጋንዳ ባለች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ የመጀመሪያው ኡጋንዳዊ ዲያቆን በመሆን የዲቁና ማዕረግ ከብፁዕ አባታችን ተቀብሏል። በተጨማሪም በካምፓላ መካነ ሰላም መድኃኔዓለም ሰበካ ጉባኤ ጽሕፈት ቤት ድጋፍ በደብሩ ሰንበት ትምህርት ቤት ተካተው መሠረታዊ የሃይማኖት ትምህርታቸውን ሲማሩ የቆዩ 37 ኡጋንዳውያን በብፁዕነታቸው እጅ ተጠምቀው የሥላሴ ልጅነትን አግኝተዋል። ብፁዕነታቸው በአዲሱ የበጀት ዓመት መጀመሪያ ላይም ወደ ሩዋንዳ ከፕሮፌሰር ቆሞስ አባ ኃይለ ገብርኤል ጋር በመሆን ሐዋርያዊ ጉዞ ያደረጉ ሲሆን በኪጋሊ ደብረ ሰላም ቅዱስ ገብርኤል ቤተ ክርስቲያን ተገኝተው በሰፊው ትምህርተ ወንጌልና ቡራኬ ሰጥተዋል። ለ2 ሕፃናትም የዲቁና ማዕረግ ሰጥተዋል። ብፁዕነታቸው በሁሉም የሀገረ ስብከቱ ክፍሎች ባደረጓቸው ሐዋርያዊ ጉዞ በቆይታቸው የአድባራቱንና ገዳማቱን ማኅበረ ካህናትን፣ የሰበካ ጉባኤ አባላትን፣ የሰንበት ትምህርት ቤት ወጣቶችን እንዲሁም የሀገር ሽማግሌዎችን በየደረጃቸው አነጋግረው ልዩ ልዩ መመሪያዎችን አስተላልፈዋል። ስብከተ ወንጌልን በተመለከተ ቤተ ክርስቲያናችን ዓላማዬ ብላ ከምትሰራቸው ስራዎች አንዱ ስብከተ ወንጌል ለትውልድ ሁሉ እንዲዳረስ ማድረግ መሆኑ የሚታወቅ ሲሆን በዚህም መሰረት በኬንያ በየሳምንቱ እሁድ ከቅዳሴ በኋላ በአማርኛ በኪሱሃልኛ እና በእንግሊዝኛ ቋንቋ ትምህርተ ወንጌል ሲሰጥ ቆይቷል። በበጀት ዓመቱም ልዩ ልዩ ሳምንታዊ፣ ወርሃዊና ዓመታዊ ጉባኤዎች ተደርገዋል። በኡጋንዳም ባሉ ገዳማትና አድባራት በተመሳሳይ በአማርኛና በእንግሊዝኛ እንዲሁም በኡጋንድኛ ቋንቋዎች ትምህርተ ወንጌል ተሰጥቷል። ሳምንታዊና ወርሃዊ እንዲሁም ዓመታዊ ልዩ ልዩ ጉባኤዎች ተደርገዋል። በበጀት ዓመቱ በብፁዕነታቸው መልካም ፈቃድ ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያ እንዲሁም የግሪክ አህጉረ ስብከት ሊቀ ጳጳስ ከሀገረ ስብከቱ ሊቀ ጳጳስ በብፁዕ አባታችን መልካም ፈቃድ የመሰረቷትን በኬንያ ናይሮቢ የምትገኘውን ቤተ ክርስቲያን
lama gubnyet hawarai guzo yadar ragu sihon bezyam bemelau mahabarakanatna memenan talak akababel tadargullat chual bezyam gatami Uganda miyallechun imajim marewan bita Christian imadhani alam bita Christian imajim marew jimro kasiddetin yuchgar bezyam kallu abbatuchin natuchgar bemohon imasarratullin abbatachin bizu abbatachin abun Elias ይህ ጉባኤ እንዲያመሰግንልኝ ይፈልጋለሁ። ያስተዳደር ስራን በተመለከተ ሀገር ስብከታችን ብፁዕነታቸው የሚያስተላልፉትን ያስተዳደር መመሪያዎችን በመቀበልና በመተግበር ከፍተኛ ውጤት ያስመዘገበበት አመት ነው። በሀገር ስብከቱ ስር የሚገኙ አድባራትና ገዳማት አስተዳዳሪዎችና የሰበካ ጉባኤ አባላት ጋር በመተባበር በመመካከር በአብያተ ክርስቲያናት ውስጥ መልካም አስተዳደር እንዲሰፍን የነበረው ሰላም ተጠብቆ እንዲቀጥል ከፍተኛ ስራ ተሰርቷል። በተለይም በምዕመናን መካከል ልዩነትንና መከፋፈልን ሊያመጡ የሚችሉ ችግሮችን ከብፁዕነታቸው ጋር በመነጋገር እንዲፈቱ ተደርጓል። በተለይም በኬንያና በኡጋንዳ በኢትዮጵያ እና ኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን አገልጋይ ካህናት መካከል የነበሩ ችግሮች በብፁዕ አባታችን በሰላም መራር ሰጭነት እንዲፈቱ ተደርገው የሁለቱም አብያተ ክርስቲያናት ካህናትና ዲያቆናት እንዲሁም የሰንበት ትምህርት ቤት ወጣቶች በጋራ እንዲያገለግሉ ተደርጓል። የልማት ስራን በተመለከተ በኬንያ ለብዙ አመታት በቅድ ብቻ ተይዞ የነበረው የመርሳ ቤት ህንጻ ቤተ ክርስቲያን ስራ 4 ሚሊዮን የኬንያ ሺሊንግ ተሰብስቦ ስራው እንዲጀመር ተደርጓል። ለ15 አመታት አገልግሎት ሲሰጥ የቆየው የናይሮቢ መድኃኔዓለም ቤተክርስቲያን በጉልላቱና በተለያዩ ቦታዎች የርጅና ምልክት የሚታይበት በመሆኑ ለድሳት 1 ሚሊዮን የኡጋንዳ ሺሊንግ ከመመናን በማሰባሰብ አስፈላጊው ድሳት እንዲደረግለት ተደርጓል። በካኩማ ምስካዬ ስዱዳን መድኃኔዓለም ቤተክርስቲያን በዝናብና በፀሐይ ብዛት ፈርሰው የነበሩ ቤቶች ድሳት ተደርጎላቸዋል። በዚሁም በካኩማ ቅዱስ ገብርኤል ቤተክርስቲያን ቅጥር ግቢ 19 ክፍሎች ያሉት ቤቶች ተሰርተው 15ቱ እንዲከራዩ ተደርገው ለቤተክርስቲያን ተጨማሪ ገቢ እንዲያስገኝ ተደርጓል። በኡጋንዳ ካምፓላ ከታነጸ ከ25 ዓመታት በላይ የሆነው የካምፓላ መካነ ሰላም መድኃኔዓለም ቤተክርስቲያን ምዕመናንን በማስተባበር በከፍተኛ ወጪ ድሳት ማስፋፊያ ተደርጎለታል። ከዚሁም ጋር ተያይዞ በቅጥር ግቢው ውስጥ 3 ክፍሎች ያሉት የካህናት ማረፊያ ደረጃውን የጠበቀ ንዋየ ቅድሳት ማስቀመጫ ተሰርቶ አገልግሎት እንዲሰጥ ተደርጓል። ቤተክርስቲያኑ ካለው ይዞታ በተጨማሪ ለወደፊት ልዩ ልዩ የልማት ስራዎችን መስራት የሚያስችል ቦታ ከነ መኖሪያ ቤቱ ምዕመናንን በማስተባበርና ከቤተክርስቲያኒቱ ካዝና በአጠቃላይ 900 ሚሊዮን የኡጋንዳ ሺሊንግ ወጪ በማድረግ እንዲገዛ ተደርጓል። በዚሁ ሰበካ ጉባኤ በመተዳደረው ቅዱስ ኪዳነ ምሕረት ቤተክርስቲያንም የግቢ ኮብል ንጣፍ የበረንዳና የመጠለያ ስራ እንዲሁም የካህናት ማረፊያ ቤት ስራ ተሰርቷል። በካምፓላ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንም የሰንበት ትምህርት ቤት አዳራሽ በጥሩ ሁኔታ ተሰርቶ በብፁዕነታቸው ተመርቆ አገልግሎት እንዲሰጥ ተደርጓል። በተጨማሪም 3 ክፍሎች ያሉት የካህናት ማረፊያ ለወንዶችና ለሴቶች ማስቀደሻ የሚሆን መጠለያ እንዲሁም ለምዕመናን መጠመቂያ የሚሆን የተሟላ ጸበል ቤት ተሰርቶ አገልግሎት እንዲሰጥ ተደርጓል። የፐርሰንት ክፍያን በሚመለከት ወደ ፐርሰንት ክፍያው ከመሄድ በፊት አጭር መልእክት ለማስተላለፍ ፈልጋለሁ። በዚህ መድረክ ላይ ማስተላለፍ የምፈልገው መልእክት ምንድነው? ምስራቅ አፍሪካን የሚመለከት ብቻ ሳይሆን መላው አፍሪካ ቅዱስ አባታችን ትልቅ ትኩረት ይፈልጋል። አፍሪካውያን የቅኝ ገዢዎቻቸው የጫኑባቸው ከፍተኛ የሃይማኖት፣ የፖለቲካ፣ የተለያዩ ነገሮች ተጭኖባቸው በከፍተኛ ሞራል ውድቀት ላይ ይገኛሉ። እነዚህን ህዝቦች ነፃ ማውጣት የምትችለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ ነች። ይቺን ቤተክርስቲያን ለአፍሪካውያን ልናደርስላቸው ይገባል። እስካሁን ድረስ እኛ እየተከተልን ቤተክርስቲያን እየሰራን አገልግሎት እየሰጠን ያለ ነው ኢትዮጵያውያን ባሉበት፣ ኤርትራውያን ባሉበት፣ የኛ ቋንቋ የሚያውቁና የሚችሉ ባሉበት ብቻ ነው። ይሄ ግን መለወጥ አይችልም። አፍሪካውያንን ዜጎቻቸውን ትኩረት ያደረገ ስራ ካልሰራን ለውጥ ማምጣት አንችልም። ዓለምን መለወጥ የሚያስችል ኃይል ማፍራት የምንችለው አፍሪካውያንን መለወጥ ስንችል ነው። ይሄንን መልእክት ማስተላለፍ ስለፈለኩ።
ስለዚህ በዚህ ጉባኤ በቅዱስነታቸው ፊት ለብዙዋን አባቶች ለቅዱስ ሲኖዶስ ይሄ መልእክት ይደርስ አፍሪካውያን ላይ ትኩረት ሰጥተን እንድንሰራ አፍሪካውያን ላይ ዘጎቻችን ላይ ትኩረት ሰጥተን እንድንሰራ በቅዱስ ሲኖዶስ ትኩረት እንዲሰጥ መልእክቴን ለማስተላለፍ ነው። ከዚሁ ጋርም በማያያዝ የኬንያ የኡጋንዳ የታንዛኒያ እና የሩዋንዳ መንግስታት በእነዚህ ሀገሮች የሚኖሩ አገልጋይ ካህናት ወንድሞች ዲያቆናት በአጠቃላይ ምዕመናን ለስራችን መሳካት በሚናደርገው ያገልግሎት ሩጫ ላይ ሁሉ ላደረጉልን ድጋፍ ይሄ ጉባኤ ከፍ ባለ ምስጋና እንዲያመሰግንልኝ ይፈልጋለሁ። ከዚህ በመቀጠል ወደ ፐርሰንቱ ገባለሁ። በሀገረ ስብከታችን ስር በሀገረ ስብከቱ በመስራቅ አፍሪካ በኬንያ አራት አብያተ ክርስቲያናት አሉ። አንድ ቤተ ክርስቲያን በህንጻ ማሰሪያ ላይ ነው ያለው። በኡጋንዳ አራት፣ በታንዛኒያ ምስረታ ላይ ነው ያለው። በሩዋንዳ አንድ ቤተ ክርስቲያን ነው ያለው።